አዲሱ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል በክልልነት ከተደራጀ በኋላ የመጀመሪያውን የአረንጓዴ አሸራ መርሃ ግብር ያካሂዳል። በአረንጓዴ ሽፋኑ በስፋት የሚታወቀው ይኸው ክልል ከቅርብ ጊዜያት ወዲህ የደን መመናመን ታይቶበታል እናም የዘንድሮ መርሃ ግብር ሁለት ዋና ዋና ዓላማዎችን እያነገበ ነው ስራ ነው የቀረውን ስታተስኮ ማስጠበቅ ባለበት እንዲቆየ ማድረግ እንዲሁም ደግሞ የተራቆተውና በተለያየ ምክንያት የተጎዳው የደን ሽፋናችንን መልሶ ወደነበረበት የመመለስ ስራ እንሰራለን እንደ ክልሉ የግብርና ቢሮ ኃላፊ አቶ ማስረሻ በላቸው ገለጻ በዘንድሮ ተከላ የደን ሽፋኑን ወደ አ45ሺህ ሄክታር የማሳደግ እቅድ ተይዟል ለዚህም ዝግጅት ተደርጓል ከ326 ሚሊዮን በላይ ችግኞችን አዘጋጅተናል አሁን በደረሰን ወደ 239 ሚሊዮን የሚሆን የደን ችግኝ ለተከላ ተዘጋጅቷል ዘንድሮ እቅዳችን ግን 229 ሚሊዮን ነው 239 ሚሊዮን ተዘጋጅቷል ለተከዛ ዝግጅት ሆኗል 229 ሚሊዮን ዘንድሮን ተከላለን የሚል ነው አካባቢው በበጋም ጭምር ዝናብ የሚያገኝ በመሆኑ በበጋና በክረም ተከላ ተብሎ እየተካሄደ ነው የበጋ ተክላው ግንቦት 9 ተጀምሮ እስከ ሰኔ 30 የሚዘልቅ ነው ካምሊ 5 እስከ መስከረም 30 ደግሞ የክረም ተከላ ይካሄዳል እስካሁንም 30 በመቶ ተተክሏል የተለያየ ጥቅም ይሰጣሉ የተባሉ ተክሎችም ተለይተዋል ከ18 ሚሊዮን በላይ የሚሆነው ችግኝ የፍራፍሬ ችግኝ ነው አቮካዶ ማንጎ ፓፓያ የመሳሰሉትን ያዳቀላቸውን አርሶ አደር ማሳ የማላመድ ስራም በዚህ አጋጣሚ በዚህ ክረምት ውስጥ እንሰራለን ይሄ ጠቀስኩ እንግዲህ ደንና ደን ነክ የሆኑና እንዲሁም አግሮፎረስተር የሆኑ ፎረስቶች ናቸው በጥቅል 29 ሚሊየን ችግኞች ናቸው እንተክላለን ብለን የገባ ነው ከዛ ውጭ ደግሞ እኛ አካባቢያችን የሚታወቁ በቡና ነው ቡና ደግሞ በአመቱ 76 ሚሊዮን እንተክላለን በዚህ ምርሃ ግብር 11 ሚሊዮን ህዝብ ይሳተፋል ተብሎ ይጠበቃል በቤተሰብ ደረጃም ከ50 እስከ በቶ ችግኝ እንዲተከል የኮታ ግብ ተጥሏል ከሌሎች የሚለየው የክልሉ የአረንጓዴ አሻራ ምርሃ ግብር ያለውን የተፈጥሮ ሀብት መጠበቅና የተራቆተው እንዲያገግም ይተጋበታል ከዚህ አንጻር በዩኔስኮም ጭምር የተመዘገቡ ጥብቅ ደኖች ይተኮርባቸዋል በባዮስፈር ሪዘርቭ ከተደረጉ ደኖች ውስጥ ሁለቱ ያሉት እኛ ጋር ነው የከፋ ኮፊ ባይስፈር የ። ሸካ ኮፊ ባዮስፈር ሁለት ጥብቅ የመንግስትይ አለም አቀፍ ድንች አሉ በዩኔስኮ እየተመዘገቡ ስለዚህ ይሄ ማለት ምንድነው አንዱ ቅርሱን አለም በማድረግ የማስጠበቅ ስራ የሚሰራል ማለት ነው ሁለተኛ የተለያዩ ፓርቲሲፓቶሪ ፎርስ ማጅመንት በመጠቀም አርሶአደሩን በማደራጀት ከነንቲምበር ፕሮዳክት እንዲያገኙ ወይም ደኑን ሳይጎዳ እዛ ባለውስጥ የተለያዩ ነገሮችን በፈር እና ኮር ዞን ብለን ላይያይተን ነገር ግን በፈር ውስጥ ሁኖ ወደ ኮሩ ሳይገባ ትራንዚሽን ዞን የሚባል አካባቢ ነገር አለ በዚህ ላይ የሚሰሩ እንደነ ያሉ እንደነ ፕላስ ያሉ ሌሎች ሌሎች ድርጅቶች አሉ ከነሱ ጋር በጋራ በመሆን እንደ መንግስት ተጋግዘን የምንሰራቸው ስራዎች የነበረውን ላይቭሊሁድን ያርሱ አደሩ ላይቭሊሁድ በማሳደግ ለምን ተጨማሪ ገቢ እንዲያገኝ በደን ዙሪያ እንዲያገኝ በማድረግ ደን ውስጥ እንዳያስብ ወደ ደን ውስጥ ገብቶ ደኑ እንዳያጠፋ ነገር ግን ከደኑ ሊያገኝ የሚገባውን ሀብት በተለያየ መንገድ ገቢውን እንዲያሳድግ በማድረግ የሚሰሩ ድርጅቶች አሉ እነሱ ጋር በጋራ በመሆን እንሰራለን ቢሮ ኃላፊው እንደሚሉት በእርግጥም የቀደሙት የአረንጓዴ አሻራ ስራዎች ያለውን ሀብት በመጠበቅ ረገድ ለውጥ ማሳየት ጀምሯል ተጠናክሮ የሚቀጥለውም ይሄው ይሆናል አንድን ዋርካ ተክለ ሰባ ዓመት ለማድረስ እና ዛሬ ላይ የምተክለው ችግኝ ከስንት ዓመት በኋላ ትልቅ ዋርካ ሊሆን እንደሚችል ሲያስብ ዛሬ ላይ የሚተክለው ሰው ስለነበረውም እያሰበ ነው የሚሰራ ማለት ነው ገባ ዛሬ ላይ የምተክለው ችግኝ እኔ ለኔ አይደለም እየተከልኩ ያለው ለልጅ ልጄ ነው እኔ ግን እየተጠለልኩበት ያለው ምንድነው አያቶች ቅድሚያቶች የተከሉትን ነው ሶ ስለዚህ ይህንንም በማሰብ ጭምር የአባት አያትን ሁለታም ኮንሲደር በማድረግ ለቀጣዩ ትውልድ ደግሞ ለከሳ አያቴ በተከለው ነው እኔ ዛሬ እየተጠለልኩ ያለውበት የሚለው ግምት ዛሬ ላይ ደግሞ የተሻለ ኢምፓክት እንዲኖረው ደን ላይ እየተሰራ ያለ ስራ ላይ እየተሰራ ያለ ስራ እዛው አለ ከቨሬጁንም ከመጨመር ባሻገር የነበረው ፕሪዘርቭ እንዲሆን የራሱን ከፍተኛ አዎንታዊ ተጽዕኖ እያሳደረ ያለ መሆኑን ነው የምንረዳው